ከ14 ዓመታት በፊት ከኤርትራ ተሰደው ወደ ሽመልባ የስደተኞች ካምፕ መግባታቸውን ለኢዚያ የገለጹት ዶክተር ፍጹም ዚያድ አሸባሪው ህወሓት ባደረሰው አደጋ ወደ አዲስ አበባ ለመምጣት መገደዳቸውን ይገልጻሉ። ጦርነት ምክንያት ነው የተፈናቀልነው፣ እንዳለ ሽመልባ ተፈናቅለዋል። ተፈናቅለን ደግሞ እዚህ መጥተናል ማለት ነው። ብዙ ችግር ነው የደረሰን የነበረው። በዛ ብዙ ህክምና እርዳታ አልነበረም። ብዙ ሰው በጦርነት ምክንያት ብዙ የሞተም አለ። ብዙ ነው የተፈናቀለ እንትን የሆነ የተጓሳቆለ። ግጭቱ ሲቀሰቀስ በሽመልባ ስደተኛ ካምፕ እንደነበሩ የሚገልጹት አቶ ዲግላል እንድሪያስና አቶ እስራኤል ታምሩም በተቀሰቀሰው ግጭት ሳቢያ ስደተኞች ለከፋ ስቃይ፣ እንግልትና ድብደባ እንዲሁም ለህይወት ህልፈት መዳረጋቸውን ይገልጻሉ። ያለውን አጠፉ፣ ያልጠፋውን ደግሞ ተከትክቶ ሰንበረት ሰንበር ማለት ነው ሰውነቱ ላይ አፍርቶ የዱላና የብረታ ብረት ድብደባ ደርሶበት አካል ጉዳተኛ የሆኑ ማአት አሉ። ያንን አይቼ ነው የወጣሁት ማለት ነው። የስደተኞችና ከስደት ተመላሾች ኤጀንሲ የህዝብ ግንኙነት አገልግሎት ኃላፊ አቶ ያሲን አሊ አሸባሪው የህወሓት ቡድን በሽመልባና ህንጻጽ ካምፖች የኤርትራ ስደተኞች ላይ ከፍ ያለ ጉዳት አድርሷል ብለዋል። ስደተኞቹ ህይወታቸውን ለማትረፍ ወደ ተለያዩ አካባቢዎች በመበተናቸው ኤጀንሲው እነሱን የማሰባሰብ ስራ እየሰራ እንደሆነም ገልጸዋል። በዚህም በአዲስ አበባ የሚገኙ ስደተኞች ድጋፍ እንዲያገኙ የምዝገባና ሌሎች ቅድመ ሁኔታዎች እየተመቻቹላቸው ነው ብለዋል። ሳብ የመጡትን ስደተኞች የመመዝገብ መመዝገብ ብቻ አይደለም፣ በጊዜያዊነት እዚሁ ተመችቷቸው እንዲኖሩ ምዝገባው አለ። የመታወቂያ አገልግሎት እንደዚሁ ሲንቀሳቀሱ ስደተኛ መሆናቸው የሚያሳውቅ መታወቂያ እንሰጣለን። ከዛ ባለፈ እንደዚሁ በተወሰነ ደረጃ የገንዘብ ድጋፍ ለማድረግ ነው ሀሳቡ። ያ እንዲሆን ደግሞ የባንክ አካውንቶች እንደዚሁ ይከፈታሉ። ላለፉት ሶስት ቀናትም እንደዚሁ ምዝገባ እያደረግን ነው ያለ ነው። እንደዚሁም በሚቀጥሉት ቀናቶች ምዝገባ ይደረጋል። ምናልባት በአጠቃላይ በምዝገባው እስከ 9000 የሚሆኑ ስደተኞች እንጠብቃለን። ምዝገባው እንዳለቀ የአይዲና ሌሎች አገልግሎቶችን የማድረስ ስራ ይሰራል ማለት ነው። በስደተኞቹ ስም ድጋፍ የማይገባቸው ሰዎች እንዳይቀላቀሉ ቀደም ሲል የነበረውን መረጃ የመፈተሽና ትክክለኝነቱን የማረጋገጥ ስራ እየተሰራ መሆኑንም አክለዋል።